ሰላም ጤና ይስጥልኝ የዶክተር ዮናስ ቤተሰቦች እንደምን አላችሁ? ዛሬም እንደተለመደው በአንድ ጠቃሚና አስተማሪ ሀሳብ ተገናኘን። በዛሬ ፕሮግራሜ የምነግራችሁ ከውሃ ጋር ተያይዞ ማወቅ ያለባችሁን መሰረታዊ ሀሳቦች ነው። በተለይ በተለይ ደግሞ በቂ ውሃ በቀን ውስጥ የምንወስድ የምንጠጣ ከሆነ የምናገኛቸው ጥቅሞች ምንድን ናቸው? አንድ ሰው በቀን ውስጥ ምን ያህል ውሃ መጠጣት አለበት? በአጠቃላይ ከውሃ ጋር በተያያዘ በጣም ማወቅ ያሉባችሁ ነገሮች አሉ። እንደሚታወቀው ውሃ እንግዲህ ለሰውነታችን እጅግ በጣም አስፈላጊ ከሆኑ መሰረታዊ ነገሮች አንዱ ነው። ስለዚህ በቂ ውሃ ሰውነታችሁ ሲያገኝ በቀን ውስጥ አስፈላጊውን የውሃ መጠን የምትወስዱ ከሆነ የትኛው የሰውነት ክፍሏችሁ ምን አይነት ጠቀሜታን ያገኛል፣ አንድ ሰውስ በቂ ውሃ ጠጣ የሚባለው ምን ያህል ሲጠጣ ነው የሚለውን ነገር እናያለን ማለት ነው። አብራችሁን ቆዩ። ዶክተር ዮናስ ነኝ። ለቻናል አዲስ ከሆናችሁ ሰብስክራይብ በማድረግ የደውል ምልክቷን በመጫን ቤተሰብ ሆኑ። ይህን መረጃም ላይክና ሼር አድርጋችሁ በርካቶች ጋር እንዲደርስ እንዲማሩበት እንድታደርጉ በክብር እየጠየቅኩ በቀጥታ ወደ ሀሳባችን እንግባ። እንግዲህ በመጀመሪያ የውሃ ጥቅምን እንመልከት። የመጀመሪያው እንግዲህ በቂ ውሃ ስትወስዱ ሰውነታችሁ ከሚያገኛቸው ጠቀሜታዎች አንደኛው የኩላሊት ጤንነት ነው። ይሄን እንግዲህ ብዙ ጊዜ ሰምታችሁታል። አንድ ሰው ኩላሊቱም ሲጎዳ ከኩላሊት ጋር ተያይዞ የሚነሳው የመጀመሪያው ነገር ምንድን ነው? ውሃ ነው። በቂ ውሃ ጠጣ፣ የውሃ እጥረት ነው ለዚህ የዳረገው እየተባለ ይነሳል። ስለዚህ ኩላሊታችን በቀጥታ ከውሃ ጋር ይገናኛል። አሁን በቀን ውስጥ በቂ ውሃ የምትወስዱ ከሆነ አንደኛ ነገር የኩላሊት ኢንፌክሽንን ትከላከላላችሁ። ለኩላሊት ኢንፌክሽን ከሚያጋልጡ ነገሮች አንዱ ምንድን ነው? የውሃ እጥረት ነው። ሌላው ደግሞ የኩላሊት ጠጠር ነው። እንግዲህ የኩላሊት ጠጠርም እንደዚሁ ከውሃ እጥረት ጋር ተያይዞ ይከሰታል። የውሃ በቂ ውሃ ስትወስዱ ደግሞ የኩላሊት ጠጠር እየተሰባበረ በሽንት መልክ እንዲወገድ ይረዳችኋል። ስለዚህ የኩላሊት ኢንፌክሽንን ይከላከላል፣ የኩላሊት ጠጠርን ይከላከላል። ከዛም አልፎ ደግሞ የሽንት ቧንቧ ኢንፌክሽንንም እንደዚሁ ለመከላከል ይረዳናል። በቂ ውሃ የምትወስዱ ከሆነ የሽንት ቧንቧ ኢንፌክሽን የመከሰት እድሉ በጣም አናሳ ይሆናል። ነገር ግን በተቃራኒው ውሃ ማትወስዱ ከሆነ እነዚህ ነገሮች በተደጋጋሚ በሰውነታችሁ ላይ ሊከሰትባችሁ ይችላል። ስለዚህ ከኩላሊት ጤና ጋር ተያይዞ ውሃ እጅግ በጣም አስፈላጊ እንደሆነ መታወቅ አለበት። ሌላው ደግሞ ለአንጀታችን ጤንነት ነው። በተለይ ከአንጀት ጤና ጋር ተያይዞ ሁለት ዋና ዋና ጥቅሞች አሉት ውሃ። አንደኛ ነገር የሆድ ድርቀትን ይከላከላል። እንግዲህ ድርቀት ከሚከሰትባቸው ነገሮች አንዱ ሰውነት ላይ በቂ ፈሳሽ አለመኖር ነው፣ አንጀት ከመድረቅ ጋር ተያይዞ። ስለዚህ በቂ ውሃ ስትወስዱ አንጀታችሁ ይለሰልሳል። ይሄ የሆድ ድርቀት እንዳይከሰትባችሁ ያደርጋል። የሆድ ድርቀትም ካለባችሁ በደንብ ውሃ መውሰድ አለባችሁ። የሆድ ድርቀትን ከሚቀርፉ ነገሮች አንዱ ፈሳሽ ስለሆነ፣ ሌላው የምግብ መፈጨት ስርዓትንም እንደዚሁ በከፍተኛ ሁኔታ ያሻሽላል። እንግዲህ ምግብ ተመግባችሁ በተለይ ደግሞ ይሄ ምግብ በተመገባችሁ ቁጥር ሆድ መንፋት፣ ቁርጠት፣ የምግብ መፈጨት ስርዓት ላይ ችግር ካለባችሁ ውሃ በደንብ መውሰድ አለባችሁ። ይሄ ለምግብ መፈጨት ስርዓት ውሃ ትልቅ አስተዋጽኦ እንዳለው ማወቅ አለባችሁ። ስለዚህ ከኩላሊት ቀጥሎ ለአንጀታችን ጤንነት ውሃ እጅግ በጣም አስፈላጊ ነው። ሌላው ከልብ ጤንነት ጋር ተያይዞ በተለይ እንግዲህ ይሄ የደም ዝውውራችንን በከፍተኛ ሁኔታ ያሻሽልልናል። ለልባችን ጤንነት ውሃ እጅግ በጣም አስፈላጊ ነው። ለልብ ብቻ ሳይሆን ለአእምሯችንም ጤና በነገራችን ላይ ውሃ አስፈላጊ ነው። ምክንያቱም በቂ ውሃ የምትወስዱ ከሆነ ለአእምሯችሁ መስሎች እጅግ በጣም አስፈላጊ ነው። ይሄ ከልብ ከደም ዝውውር ጋርም ይያያዛል። አሁን ልባችሁ ላይ ችግር ሲኖር፣ ሰውነታችሁ ላይ በቂ የደም ፍሰት በማይኖርበት ጊዜ የአእምሮ ችግሮች ይከሰታሉ። ከራስ ምታት ጀምሮ የተለያዩ የአእምሮ የአንገት በላይ ችግሮች ይከሰትባቸዋል። በቂ ውሃ ስትወስዱ ልብ ታችሁ ሲስተካከል፣ የደም ዝውውራችሁ ሲስተካከል ከአእምሮ ስርዓትም ጋር ተያይዞ ትልቅ ጥቅም ታገኛላችሁ። ሌላው ከቆዳ ጋር ተያይዞ ነው። በነገራችን ላይ በቆዳ ላይ የሚፈጠሩ በርካታ ችግሮች የሚፈጠሩበት አንደኛው ነገር ምንድን ነው? የውሃ እጥረት። ሰውነት ላይ ድርቀት ሲከሰት ቆዳ ላይ የተለያዩ ችግሮች ይከሰታሉ። የወዝ መቀነስ ይፈጠራል። የቆዳ ከለራችሁ እየተለወጠ ይሄ የመገርጣት ነጭ መሆን፣ ወዙን የማጣት ችግሮች ይፈጠርባችኋል። ውሃ በበቂ ሁኔታ ግን ስትወስዱ የተፈጥሮ ከለራችሁን ይዛችሁ እንድትቆዩ ያደርጋል። ቆዳችሁ ውጥር ብሎ ለስላሳና ወዛም ቆዳ እንዲኖራችሁ ያደርጋል። ይሄ የውሃ እጥረት ቆዳችሁ ያለ እድሜያችሁ እንዲሸበሸብ ያደርግባችኋል። የተለያዩ የቆዳ ችግሮች ያመጣል። ስለዚህ ከቆዳ ጋርም ተያይዞ ውሃ እጅግ በጣም አስፈላጊ እንደሆነ
ማወቅ አለባችሁ። ሌላው ደግሞ የውሃ ትልቁ ጥቅም ምንድን ነው? ለሰውነታችሁ ጠቃሚ የሆኑ ንጥረ ነገሮች በውስጡ እናገኛለን በውሃ ውስጥ። አንዳንድ ሰው ውሃ ሲወስድ ይሄ ውሃ አሁን መጠጣት አንዳንድ ያው ከኩላሊት ጋር ከአንዳንድ ነገሮች ጋር ተያይዘው የሚነሱ ጥቅሞችን ብቻ ያውቃል። ነገር ግን ውሃ በራሱ በውስጡ ለሰውነታችን በጣም ጠቃሚ የሆኑ ንጥረ ነገሮች አሉት። እነዛ በራሳቸው እጅግ በጣም ትልቅ ጥቅም ለሰውነት ይሰጠናል። ይሄን ማወቅ አለባችሁ። በሽታ የመከላከል አቅማችን እንደዚሁ በከፍተኛው ሁኔታ ይጨምራል። የውሃ እጥረት ሰውነት ላይ ሲኖር በሽታ የመከላከል አቅማችሁ ይዳከማል። ይሄ በተለይ በተደጋጋሚ ጉንፋን፣ ሳል፣ ራስ ምታት እንደዚህ አይነት ህመሞች እንዲከሰትባችሁ ያደርጋል። ስለዚህ በቂ ፈሳሽ፣ በቂ ውሃ መውሰዱ በሽታ የመከላከል አቅምን ከፍ ስለሚያደርግ በተለይ በጥቃቅን ተዋሲያን የሚፈጠሩ ህመሞችን የመከላከል አቅሙ ከፍተኛ ነው። ሌላው ኃይል ይሰጣል። በነገራችን ላይ በተለይ በተለይ ድካም ያለባችሁ ሰዎች ውሃ በደንብ መውሰድ አለባችሁ። ውሃ ለሰውነታችሁ ብርታት ይሆናል። አቅም ይሰጣችኋል። ኃይል ሰውነታችሁ እንዲያገኝ ያደርጋል። አንዳንዴ የውሃ እጥረት በሚከሰትበት ጊዜ ምንም አይነት ስራ ሳሰሩ ሰውነታችሁ በጣም የመዛል የመድከም ባህሪ ውስጥ ይገባል። ይሄ ቅድም ካልኳችሁ ከልብ ጤና ጋርም ይያያዛል። የደም ዝውውሩ ስለሚስተጓጎል ሰውነት ላይ የፈሳሽ እጥረት ሲኖር የድካም ስሜት ውስጥ ትገባላችሁ። ስለዚህ ብርታት፣ አቅም ራሱ በውሃ ማግኘት ትችላላችሁ። ሌላ የምጨምርላችሁ የሰውነት የሙቀት መጠንንም እንደዚሁ የማስተካከል አቅም አለው። እንግዲህ የሰውነት የሙቀት መጠናችሁን ያስተካክላል። ታዲያ እነዚህን ሁሉ ጠቀሜታዎች የምታገኙት በቀን ውስጥ በቂ ውሃ በመውሰድ ነው ማለት ነው። ታዲያ አንድ ሰው በቀን ውስጥ ምን ያህል ውሃ ከጠጣ ነው በቂ ውሃ ወስዷል የምንለው የሚለውን ስንመለከተው እንግዲህ በአቬሬጅ ከሁለት ሊትር እስከ አራት ሊትር ነው የሚወሰደው። ነገር ግን ይሄ ከምታደርጉት እንቅስቃሴ ጋር ይወሰናል። አሁን ሙሉ ቀን ቁጭ ብሎ የሚውል ሰው እና ሙሉ ቀን በጣም ሲደክም ሲያልበው ስፖርት ሲሰራ የጉልበት ስራዎችን ሲሰራ የሚውል ሰው ተመሳሳይ የውሃ ይዘት አይወስድም። አሁን ብዙ ጊዜ ቁጭ ብላችሁ የምትሰሩ ቢሮ ውስጥ የምትውሉ ሰዎች፣ ይህን ያህል አድካሚ እንቅስቃሴ የማታደርጉ ሰዎች በቀን ውስጥ እስከ 2 ሊትር ውሃ ብትወስዱ መልካም ነው። ነገር ግን የአካል ብቃት እንቅስቃሴዎችን የምታደርጉ በጣም የሚያልባችሁ አድካሚ ስራዎችን የምትሰሩ በጣም እንቅስቃሴ ያለው ስራ የምትሰሩ ሰዎች በቀኑ 3 ሊትርም 4 ሊትርም ውሃ መጠጣት አለባችሁ። ስለዚህ በቂ ውሃ ጠጣችሁ የሚባለው ከምታደርጉት እንቅስቃሴ አንጻር የሚወሰን እንደሆነ ማወቅ አለባችሁ። ይህን በማስተካከል ውሃን በመውሰድ ከላይ ያየናቸውን ጠቀሜታዎች ማግኘት ትችላላችሁ ማለት ነው። ዶክተር ዮናስ ነበርኩ። ይህን ሀሳብ ላይክና ሼር በማድረግ ለሌሎች ማጋሯቸው። ለቤት አዲስ የሆናችሁም ቻናሌን ሰብስክራይብ እያደረጋችሁ ቤተሰብ ሁኑ። የዛሬን በዚሁ አበቃው። በቀጣይ ቀን በአዲስ ሀሳብ ዳግም የምንገናኝ ይሆናል። እስከዛው በያላችሁበት መልካም ጊዜ